ሰላም ሰላም ውድ የተከበራችሁ የሃዋፕት ቤተሰቦች እንዴት ናችሁልኝ? ዛሬም በሌላ በአዲስ ቪዲዮ ተመልሰናል ማለት ነው። ዛሬም የመጣውላችሁ አንድ አሪፍ ፕላትፎርም ስላለ እዛ ላይ አብረን ሪቪው እንድናደርግ ነው ማለት ነው ጋይሶችዬ። ሶ እንግዲህ ለሃዋፕት ዩቲዩብ ቻናል አዲስ ከሆናችሁ እባካችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም የዛሬውን ቪዲዮ ሁላችሁም ላይክ ማድረጋችሁን አትርሱ። እንዲሁም የተለያዩ ሶሻል ሚዲያዎች ላይ ሃዋፕትን መቀላቀላችሁን አትርሱ ማለት ነው። አሁን ቀጥታ ወደ ዛሬው ቪዲዮ ወስዳችኋለሁ ማለት ነው። እሺ ውድ ቤተሰቦች የዛሬው ፕላትፎርም ደግሞ usdt እንግዲህ በነጻ በሚባል ደረጃ እምትሰሩበት ፕላትፎርም ነው ማለት ነው። አሁንም ፈጣኑ ዛሬውን ይሄን ስራ መስራት ትችላላችሁ። ይሄን ቪዲዮ የምታዩ ሰዎች በሙሉ ያለው ሜተድ በደንብ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አሪፍ የሆነ ማብራሪያ እንደምሰጣችሁ ተስፋ አደርጋለሁ ማለት ነው። ሊንኩ ዲስክሪፕሽን ላይ ያላችሁ ዲስክሪፕሽን ቦታ ላይ ተነፍታላችሁ ወይም ደግሞ ኮሜንት ላይ መጀመሪያው ላይ ኮሜንት ተነፍቱ ጋር ያስቀምጥላችኋለሁ። እሱ መታችሁ መጀመሪያ ላይ እንላችሁ እንግዲህ ባለታችሁ እንግዲህ አስገቡለት ማለት ነው። ፓስወርዳችሁ ቢሆን ፓስወርዳችሁ ፕላትፎርም ነው ይላል ማለት ነው። እዚህ ጋር እንግዲህ ነው ጨዋታው የሚጀምረው ማለት ነው ጋይሶች። 200 TRX አለ ይለኛል ማለት ነው። ነገር ግን እንደነገርኳችሁ 20 TRX ብቻ ነው እዚህ ፕላትፎርም ላይ ለመስራት የሚያስፈልገው ብያችኋለሁ። ልክ እንደተመዘገባችሁ ታዩታላችሁ። እናንተም 180 TRX ተቀምጦ ታገኛላችሁ። ከዛ በኋላ 20 TRX-ዋን ኢንቨስት አደርጋላችሁ ማለት ነው። አሁን እየነገርኳችሁ ያለሁት ነገር ኢንቨስትመንቱ ምናልባት ሊያዋጣ ይችላል ምናምን እንድትሉኝ ትችላላችሁ። ነገር ግን 100% እኔ ሙሉ በሙሉ የምጠቁማችሁ እንዲሁም ሪኮመንድ ማድረጋችሁ የኢንቨስትመንት ስራ ነው። ነገር ግን ይህን ሪኮመንድ ማድረጋችሁ ይህ ቪዲዮ ከተለቀቀ እስከ 3 ቀን ያክል ብቻ ነው። ከዛ በኋላ እንግዲህ አይሰራም ማለት ነው። ስለዚህ በጣም ነው የምለው ለዚህ ነው ማለት ነው። ነገር ግን እናንተ ከ20 በላይ ካላችሁ ይህን ስራ በጣም በጣም መስራት አለባችሁ ማለት ነው። እኔ እንደምትመለከቱ 180 ፕላስ ደግሞ 20 TRX ኢንቨስት አድርጌያለሁ። ከዛ እዚህ ፕላትፎርም ላይ ስራ መስራት በጣም ቀላል ነው። እዚህ መሀል ላይ ያለውን የእጅ ምልክቱን ሰማያዊ ምልክቱን ትነኩታላችሁ። ከዛ ስታርት ግራቢንግ ኦርደር የምትሉ ስነኩት አራት ስራ ትሰራላችሁ። 200 የነበሩት ያሬክስ ከአራት ስራ በኋላ ስንት እንደሆነ ደግሞ አሳያችኋለሁ ማለት ነው። ይሄው ጋይሶች እንግዲህ አየር ላይ በ5 ደቂቃ ማልፈጀብኝም 205 ሆነልኝ ማለት ነው። እንደዚህ አይነት ስራ መቼም ልታገኙ አትችሉም ማለት ነው። ይህን ስራ የምጠቁማችሁ የመጀመሪያው ምክንያት ያስገባችሁትን ብር 20 ታሪክ አስገብቼ ነበር። አሁን በዚህ ደቂቃ ውስጥ 25 ታሪክ ያስገባሁትንም ፕሮፊቴን ይዤ ስለመውጣ ነው። እንዲሁም ደግሞ ልክ ኢንቨስት ታደርገው 20 TRX የምትሆኗ አንድ ወደ 2 USDT አካባቢ ቢጠጋ ነው ማለት ነው። 2 USDT ቢሆን ግን ኢንቨስትመንቱ ለፊ withdraw ስታደርገው ከተለያዩ ዋሌቶች ላይ ከ0.8 እስከ 1.5 ዶላር ድረስ ይጠይቃሉ ፊ ማለት ነው። ነገር ግን TRX ፊው አንዳንዱ እንደ ትረስት ዋሌቶች ላይ ምንም አይነት ፊ የለውም። አንዳንዱ ዋሌቶች ላይ እስከ 1 TRX ብቻ ነው ፊ። ስለዚህ ምንም አይነት ጉዳት የላችሁም ማለት ነው። አሁን እንግዲህ withdraw ይገባል አይገባም የሚለውን በደንብ አሳያችኋለሁ ማለት ነው። 205 TRX አለኝ አሁን መውጣት የምችለው 25ቱን ነው ማለት ነው። ከዛ እዚህ ጋር ዋሌት አድሬስ እናስገባለሁ። እዚህ ጋር ፈንድ ፓስወርድ እናስገብቼ ኮንፊርም ልዋለሁ ማለት ነው። ከዛ እንግዲህ ጋይሶችዬ ዋሌት አድሬስ ምናምን ባይንድ ካረኩ በኋላ እዚህ ጋር ሰንት ብዬ ጽፋለሁ፣ 25 ያሬክስ ብዬ ጽፋለሁ። እዚህ ጋር ደግሞ ፓስወርዴን አስገባና ዊዝድሮዋል የምትለው እነካለሁ ማለት ነው። ለጊዜው 23 ዩኤስዲቲ ነው ዊዝድሮ ማድረግ የምችል ይችለኛል፣ ችግር የለም ነገ ዊዝድሮ አደርጋለሁ ማለት ነው። ሰሚትድ ሰክሰስፉል ያለኝ ጋይሶችዬ እንግዲህ ሶ እንግዲህ 3 ያሬክስ አተረፍኩ ላሁን። ነገር ግን ለነገው ደግሞ ሁለቱን ያሬክስ አብሬ ይዤ መውጣት እችላለሁ ማለት ነው። በጣም አሪፍ ፕላትፎርም ነው እንደነገርኳችሁ። ችግር ሲኖር ደግሞ እዚህ ጋር ከስተመር ሰርቪስ የምትለዋን ሄዳችሁ ምንም አይነት ችግር ሲኖር እነሱ ማዋራት ትችላላችሁ። አሁን በቀጥታ ባይናንስ አካውንት ሊገብቱልኛል አልገባልኝ የሚለውን ቼክ አደርጋለሁ ማለት ነው። ይመቻችሁ። ይሄው ቤተሰቦቼ 23 ያሬክሱ በቀጥታ ኮምፕሌት ዶኗል። እዚህ ጋር እንደምትመለከቱ ከ4 ሰከንድ በፊት ወይም ከ3 ሰከንድ በፊት ነው የገባልኝ ማለት ነው። የዛሬ ቪዲዮን ይመስል ነበር። በቀጣይም በሌላ ቪዲዮ እስክንገናኝ ይመቻችሁ።